بسم الله والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. يقول الإمام البربهاري رحمه الله تعالى رحمة واسعة: وكل شيء مما أوجب الله عليه الفناء يفنى، إلا الجنة والنار والعرش والكرسي والصور والقلم واللوحة، ليس يفنى شيء من هذا أبدا. ኢማም አልበርባሪ ረሂመሁላሁ ተዓላ ምን አሉ? ወኩሉ ሸይ አሉ፣ ሁሉም ነገር ሚማ አውጀበ ላሁ ዓለይህ አላህ በእርሱ ላይ ግድ ካደረገበት ነገር ሁላ አልፈና፣ መጥፋትን ግድ ያደረገበት መጥፋትን የጻፈበት ነገር ሁሉ የፍና ይጠፋል። አላህ ሲፈጥረው ትጠፋለህ ብሎ የወሰነበት ይጠፋል። የማይጠፋ ነገር የለም። ኢላል ጀና ጀነት ስትቀር ማለት ነው። ጀነት ሳትኖር ነው የተፈጠረችው። ስትፈጠር ግን ዘላለም ቋሚ ሁና እንድትቀጥል ነው የተፈጠረችው። ወናራ ጀሃነምም እንደዚህ አሁን እሳትም ሲፈጠር ሳይኖር የተፈጠረ ነው። ነገር ግን ሲፈጠር ቋሚ እንዲሆን ተደርጎ ነው የተፈጠረውና ጀነት እሳት። በተጨማሪ ደግሞ ወልዓርሸ ወልኩርስያ ወሱወራ አርሽም አላህ ፈጥሮታል፣ አይጠፋም። ኩርስይም ደግሞ ከአርሽ በታች የሚገኝ ሌላ ዓለም ነው፣ እሱም አይጠፋም። ወሱ ወራ ጥሩምባውም አይጠፋም። እኔ የትኛውም ሩህ የሚነፋበት የሆነ ጥሩምባ ነው፣ እሱም አይጠፋም። ወልቀለመ ወለውሃ እንደዚሁም ደግሞ ብዕሩም አይጠፋም። ሁሉም ነገር ጻፍ የተባለበት ጻፍ ተብሎ ታዞ የጻፈው ቀለም ብዕሩ፣ እሱም አይጠፋም። ወለውሐ ለውሐል መሕፉዝ እሱም እንደዚሁ አይጠፋም ይላሉ። ለይሰ የፍና ሸይኡ ሚን ሃዛ አበደን። አሁን ከጠቀስናቸው ጉዳዮች አንዳችሁ አይጠፋም፣ ከዛ ውጭ ያለው ነገር ግን ጠፊ ነው። ሊአነ አላህ ዐዘ ወጀል የቁል ኩሉ መን ዓለይሃ ፋን ወየብቀ ወጅሁ ረቢከ ዙል ጀላሊ ወልኢክራም ብሎ ሁሉም እንዲጠፋ ስለወሰነበት ሰውም ይጠፋል፣ ጅኑም ይጠፋል፣ መላኢካ ይጠፋል፣ ሁሉም ይጠፋል ማለት ነው። ስለዚህ እነዚህ ነገራቶች እነዚህ ያነሳናቸው ጀነት፣ እሳት፣ አርሽ፣ እንደዚህ ኩርሲ፣ ሱወር፣ ቀለም፣ ለውሕ፣ እነዚህ ግን ለዘላለም ነውና የተፈጠሩት የመጥፋት እድል የላቸውም፣ እንዲቀጥሉ ነው የተፈጠሩት ማለት ነው። ከዛስ ሱመ የባዕሱ ላሁ ልኸልቅ አላህ ከነዚህ አሁን ከቆጠርናቸው በስተቀር ያሉት ሁሉ ይጠፋሉ። ከጠፉ በኋላ አላህ ፍጡራንን ይቀሰቅሳል። አላ ማ አማተሁም አለይህ የውም አልቅያማ በገደለባቸው አላማ ላይ ማለት ነው። ኢማቱ አላ ኢማን ሰዩባዕሱና አላ ኢማን በኢማን ላይ ከሞቱ በኢማን ላይ ይቀሰቀሳሉ ማለት ነው። በኩፍር ላይ የሞተ በዛው በኩፍር ላይ ይቀሰቀሳል ማለት ነው። አላ ማ አማተሁም አለይህ በገደላቸው ወይንም ደግሞ በሞቱበት አላማ ይቀሰቀሳሉ ቅያማ ቀን። ወዩሓሲቡሁም ቢማ ሻአ አላህ በፈለገው እነሱ በሰሩት ልክ ይመረምራቸዋል። ፈሪቁን ፊል ጀነቲ ወፈሪቁን ፊል ሰዒር። ከዛ በኋላ አላህ ፍጡራኑን ከገደለ በኋላ ከፊሉ ወደ ጀሃነም ይሄዳል አማኙ፣ ወፈሪቁን ፊል ሰዒር ከፊሉ ደግሞ ወደ ጀሃነም ይሄዳል። አሰዒር ማለት በጣም የምትንቦገቦግ የሆነችዋ የምትቀጣጠል የሆነች ጀሃነም፣ ወደዛች ያመራሉ። ወየቁሉ ሊሳኢሪ ልኸልቅ ከዚህ በኋላ ላለው ፍጡራን ሁሉ ሚመን ለም ዩኽለቅ ሊልበቃ ለዘላለም ያልተፈጠረ እንዲጠፋ የተፈጠረ ሁሉ ለዛ ሁሉ ይባለዋል ማለት ነው። ኩኑ ቱራበን አፈር ሁኑ ይባላሉ፣ አፈር ይሆናሉ፣ ይጠፋሉ ማለት ነው። ይህን ብለው ኢማሙል በርባሃሪ ረሂመሁላሁ ተዓላ በዚች ዓለም ላይ ያለው አጠቃላይ ማሲ ወላሂ ዐዘ ወጀል ያለው ነገር ሁሉ ጠፊ ነው። ለዘለዓለም የተፈጠረ ለዘለዓለም ቋሚ የሆነ ሲቀር እዚህ የቆጠሯቸው ነጥብም አሉ። ከዛም በስተቀር ሌላም አሉ የሚቆጠሩ። መሰለን አልአርዋህ ሩሖቻችን፣ እነዚህ ትንፋሾቻችን እሞታለን እንጂ አይጠፋም ማለት ነው። ያው ለአበድ ነው የተፈጠር ነው፣ ለዘላለም ነው የተፈጠር ነው ሩሃችን ማለት ነው። የሚሞተው አካላችን ነው። በኋላ ላይ ግን ሩሃችን ወደየ አካላችን ተመልሰው በየስራችን ደሞዝ ወይንም ደግሞ ሰዋቡ ወይንም ደግሞ አጅሩ ይከፈለናል ማለት ነው። ኸይረን አሸርሓሉ ሸይኽ ሳሊሕ አልፈውዛን ቀውሉሁ ወኩሉ ሸይእ ሚማ አውጀበ ላሁ ዓለይህ ልፈናእ
አላህ እንዲጠፋ የጻፈበት ወይንም ግድ ያደረገበት ነገር ሁሉ የፍና ይጠፋል ብለው ያሉት ከምን አኳያ ነው ካልክ፣ ቃል አላሁ ጀለ ወዓላ አላህ ስለተናገረ ነው። ምን ብሏል? ኩሉ መን ዓለይሃ ፋን ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም። እዚች ዱንያ ላይ ያለው ሁሉ ይጠፋል። ዱንያ ላይ ያለው ሁላ ይጠፋል። ወየብቃ ወጅሁ ረቢክ የጌታ ፊት ሲቀ ይቀራል። ዙል ጀላሊ ወልኢክራም የልቅና እና የክብር ባለቤት የሆነው ፊቱ ይቀራል። ኩሉል ኸልቅ የፍነውን ሁሉም ይጠፋል። ወላ የብቃ ኢላላሁ ዐዘ ወጀል ከአላህ በስተቀር ምንም ነገር አይቀርም። ሁሉም ነገር ጠፊ ነው። ከአላህ በስተቀር የሚቀር እንዲቀር የተወሰነለት ነገር የለም። ወፊ ቀውሊሂ ሱብሓነሁ ኩሉ ነፍሲን ዛኢቀቱል መውት ብሏል። ነፍስ ያለው ሁሉ ከነፍሱ ጋር ይነጠላል። አካል ያለው ሁሉ ከአካሉ ጋር ይለያል ማለት ነው። አካሉ ይሞታል። ወቀውሊሂ ሰለላሁ ወቀውሊሂ ዐዘ ወጀላ ወኑፊኻ ፊ ሱር ጥሩምባው ይነፋል። ፈሰዒቀ ማን ፊ ሰማዋት ወማን ፊ ልአርድ በሰማያትና በመሬት ውስጥ ያለው ሁሉ ይጠፋል። ኢላ መንሻ አላህ እንዳይጠፋ አላህ የሻለት ሲቀር አለ። መሰለን እንዳይጠፋ አላህ የሻለት ሳይኖር ተፈጥሮ ለቋሚነት የተፈጠረ ከልጀነቲ ወናር ወልዓርሽ ወልኩርሲ ወሱወር ወልአርዋሕ ወልቀለም ወለውሕ እነዚህ ናቸው። ማዕና ኢላ መንሻ አላህ ማለት ቃሉ ማዕናሁ አልመላኢከቱ መልአካኖች ብለው ይሄን የተረጎሟሉ። አው ልሑሩ ፊልጀና ወይም ደግሞ ሑር ልዓይ ጀነት ውስጥ የተፈጠሩ እነሱ ሲቀሩ ሲፈጠሩ እነሱ እስከነ ጀነት እስከናለችበት ኒዕማ ቀጣይናትና ብለው ፈስረዋል። ወላሁ አዕለም አሉ። ፈኩሉ ልኸልቅ የሙቱን ሁሉም ሟች ነው። ሱመ ዩብዓሱነ የውመ ልቅያማ ከዛ ቅያማ ቀን ይቀሰቀሳሉ። ለምን ካልክ ሱመ ኢነኩም ባዕደ ዛሊከ ለመይቱን ሱመ ኢነኩም የውመ ልቅያመቲ ቱብዓሱን ከዛም እናንተ ሟቾች ናችሁ። ሱመ ኢነኩም የውመ ልቅያማ ከዛ ከሞታችሁ በኋላ ቅያማ ቀን የውመ ልቅያማ ቱብዓሱን ትቀሰቀሳላችሁ ብሎናል። ሙቶ መቅረት የለም ይቀሰቀሳል። ፈዩጅዛ ኩሉ ልኸልቅ ዓላ ሐሰቢ ማዓሚለሁ ወዘርዐሁ ፊ ሃዚህ ዱንያ ዱንያ ላይ ሲኖር የዘራውን ያገኛል። ፈየተዘከሩ ልሙስሊሙ ልመውት አንድ ሙስሊም የሆነ ሰው ሁልጊዜ ሞትን ማስታወስ አለበት። ወየስተዒዱ ለሁ ሁልጊዜ መዘጋጀት አለበት ለሞት ቢልአዕማል አሳሊሓ ለሞት በመልካም ስራ መዘጋጀት አለበት አሉ። ወየስአሉ ላሃ ሑስነል ኻቲማ ሁልጊዜ ሟችነትህን ካወቅከው ኻቲማህን አላህ እንዲያሳምርለህ ሙስሊም የሆነ ሰው ሁልጊዜ ኻቲማው እንዲያሳምርለት አላህን መለመን አለበት። ወየቱባ ሚነ ሰይአት ከተለያዩ ኃጢአቶች ወደ አላህ መጸጸት አለበት። ወሃዚህ ፋኢደቱ ተዘኩሪል መውት ሁልጊዜ ሞትን ስናስታውስ ሞትን እያስተዋወስን የምናገኘው ጥቅም ይሄ ነው። አንደኛ ለሞት በመልካም ስራ እንዘጋጅለታለን። ኻቲማችን እንዲያምር አላህን እንማጸነዋለን። ወደ አላህ ሁልጊዜ ተጸጻቾች እንሆናለን። ኢዛ ተዘከርተ ልመውት አንተ ሁሉም እንደሚጠፋ እንደምትሞት ካስታወስክ ፈኢነሁ የስተዒዱ ለሁ ወሊሃዛ ቃለ ዓለይሂ ሰላቱ ወሰላም ሞት የሚያስታውስ ሰው ለሞት ይዘጋጃል። ለዚህም ሲሉ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ተዘከሩ ሃዚመ ለዛት ጣፋጭን ቆራጭ የሆነው ሞትን ሁልጊዜ አስታውሱ። አልመውት ሞትን ማለት ነው። ፈኢነኩም እናንተ ላ ተዝኩሩነሁ ሞትን አታስታውሱትም ፊ ከሲሪን
በብዙ ኖትን አታስታውሱትም ኢላ ቀለለሁ። ያ ብዙ በብዙ ሀሳብ ሁናችሁ በብዙ ስራ ላይ ሁናችሁ በብዙ ነገር ቢዚ ሁናችሁ ያቀለለላችሁ ቢሆን እንጂ። ወላ ፊ ቀሊል በትንሽ ደግሞ አታስታውሱትም ኢላ ከሰረሁ ትንሹን ነገር ያበዛው ቢሆን እንጂ ብለው ሞትን ማስታወስ እንዳለብን አስተምረዋል። ፈላ የንበግ ሊልሙስሊም አንየቅፉላ አን ልሞት። ስለዚህ ሙስሊም የሆነ ሰው ከሞት መዘንጋት ተገቢ አይደለም። በል የተዘከሩ ልመውተ ዳኢመን ሁልጊዜ የሞት ማስታወስ ያለ ነው። ዳኢመን ወአበደን ወየስተዒዱ ለሁ መዘጋጀት መቻል አለበት። ወዩእሚኑ ቢልባዕስ የውመ የቁሙ ናሱ ሚን ቁቡሪህም ሊረቢል ዓለሚን በሙቶ መቀስቀስ ማመን መቻል አለበት። ሰዎች ለዓለም ፈጣሪ የሚቆሙበት ቀን ማለት ነው። ሱማ ኑፊኻ ፊህ ኡኹራ ከዛ ሁለተኛው ይነፋል። ፈኢዛ ሁም ቅያሙን የንዙሩ የዛኔ የነሱ ቅያማ ሁኑ ይመለከቱታል አለ። ተዑዱ ኢለይህም ልአርዋህ ዛሬ ዱንያ ላይ የተነጠቅናት ሩህ ቅያማ ቀን ወደ እኛ ትመለሳለች። ባዕደ ኢዓደት አጅሳድህም ሚን ቁቡሪህም ያ የሞተው ካፈር ጋር የተቀላቀለው አካላችን ከመቃብር ከወጣ በኋላ ማለት ነው። ቱማ ዩሳቁና ኢላል ማሕሸር ከዛ ወደ መሰብሰቢያው ቦታ ይነዳሉ። ኢላ አኺሪ ማ ዩላቁና ፊል አኺራ እስከ መጨረሻ አኺራ ላይ የሚያገኛቸው እስከሆነው ድረስ ክስተቱ ይፈጠራል። ፊል አኺራ ሚናል አኽጣር ብዙ አደጋዎች አሉ። አለቲ የሙሩና ቢሃ የሚያልፉባቸው የሆኑ ከባድ ከባድ የሆኑ ኬላዎች ከባድ ከባድ የሆኑ አደጋዎች አሉ። ይህንን ሁል ጊዜ ማስተዋዝ መቻል አስፈላጊ ነው። ኢላ አንየስተቂሩ ባዕደ ዛሊከ ከዚህ ሁሉ አደጋ ካለፉ በኋላ እስኪሰብቱና እስኪረጋጉ ድረስ ኢማ ፊልጀና ወኢማ ፊልና መጨረሻው እሱ ነው። ተጉዘህ ያ ሁሉ አደጋ አልፈህ ሂደህ ወይ ጀነት ነው ወይ እሳት ነው ማረፊያው ማለት ነው። ይህን ሁልጊዜ ማስተዋስ ተገቢ ነው። ሙቶ መቀስቀስ የማይቀር ነገር መሆኑ አንድ ሙስሊም ሊዘነጋው የማይገባ ተጨባጭ ነው። ፈኢነል ጀነተ ወናራ እሳት ጀሃነም ሁለታቸውም ምንድን ናቸው? ዳሩል ቀራር የመኖሪያ የመጽደቂያ አገር ናቸው። ከዛ በኋላ ሞት የለም። ከዛ በኋላ ህይወት መገላገል የለም። ቀጣይ ነው ማለት ነው። ስለዚህ ማን ፊል ጀና የሰዓት ጀነት የገባ ሁልጊዜ እድለኛ ሆኖ ይኖራል። ወማን ፊ ናር የሽቃ ጀሃነም የገባ ደግሞ ሁልጊዜ እድለ ቢስነቱን ተጎናጽፎ ይኖራል። ስለዚህ ይሄ ነገር ፊት ለፊታችን እያለ ይሄ ነገር ከፊታችን ተደቅኖ እየጠበቀ ልንዘነጋ አይገባም። እንዳንድ ሙስሊም ይሄ ነገር ማስተዋስ ነው ያለበት ይሉናል ሼክ ሳሊህ አልፈውዛን ሐፊዘሁላህ። ቀውሉሁ ኢላ ልጀነተ ወናር ወልዓርሸ ወልኩርስያ አሉ። ጀነት፣ እሳት፣ ዓርሽ፣ ኩርስይ ሲቀር አሉ ፈኢነሁማ ላተፍነያን አይጠፉም ላተፍነያን አይጠፉም በፍጹም ዋላ ተቢዳን አያረጁም ወይንም አይበሰብሱም። ኸለቀሁም አላሁ ሊልበቃ አልነበሩም ተፈጠሩ አላህ ለዘላለም ነው የፈጠራቸው። ኺላፈን ሊመን የቁል አነሃ ሰተፍና ሁሉም ይጠፋል ለሚሉት ለጃህሚያ አመለካከት ለጃህሚያዎችና የእነሱ አመለካከት ላላቸው ሰዎች ኺላፍ ከአህል ሱና ወልጀማዓ እንደ ቁርአን እንደ ሀዲስ መረጃ እነሱ ቋሚ ናቸው። ጠፋሉ የሚሉበት የሚያነሱት ምክንያት አላቸው ጃህሚያዎች። ወአማ ሰማዋቱ ወልአርዱ ሰማይ መሬትን በተመለከተ ሰባቱ ሰማይ ሰባት መሬት እንላለን አይደል? ፈኢነሃ ቱበደሉ ትቀየራል። ተተፈጠሩ ሰማዋት ሰማያት ሁሉ ይሰነጣጠቃል። ወተተሸቀቁ ልአርድ መሬቱንም ይሰነጣጠቃል። ወየተገየሩ ሀዛ ልዓለም ይሄ ዓለም ይቀየራል። እንዴት በምን ያላችሁ ከተባለ የውማ ቱበደሉ ልአርዱ ገይረ ልአርዲ ወሰማዋት ብሎ አላህ ስለተናገረን የውማ ቱበደል አልአርድ መሬት በምትቀየርበት ጊዜ ገይረ ልአርድ ከዚች ከምናውቃት መሬት ውጭ የሆነች ወሰማዋት ከዛሊከ ሰማይ የሚቀየርበት እለት ብሎ አላህ በቁርአን ተናግሯል።
ወበረዙ ሊላህ ልዋሂድ ልቀሃር፣ የዛኔ ለዛ አሸናፊ ሀያል አንድ ለሆነ ጌታ ግልጽ ይሆናሉ፣ ይፋ ይሆናሉ ብሎናል። በዚህ አያት መሰረት ሰማይ መሬት ይቀየራል፣ ሰማዩ መሬቱ ይቀየራል። አመል አርሹ አርሽ ግን ፈኢነሁ ላ የተቀየር፣ አርሽ አሁን ካለበት ይዘት ወዳልነበረበት ሌላ ቅርጽ አይይዝም፣ አሁን ባለበት ነው የሚቀጥለው። ፈኢነሁ ላ የተቀየር፣ ወልጀነቱ አይዳን ወናሩ አይዳን ላ ተፍነያኒ ወላ ተተቀየራን፣ አይጠፉም። ጀሃነምም ሁልጊዜ እንደነደደ ነው የሚኖረው፣ ጀነትም ሁልጊዜ ለአማኞች ምቹ አገር ሆና ነው የምትቀጥለው። ወላ ተተቀየራኒ፣ በፍጹም አይቀየሩም። እንዳልኳችሁ እነዚህ ለቋሚነት የተፈጠሩ ፍጡራን ናቸው፣ ለቀጣይነት የተፈጠሩ ፍጡራን ናቸው። አይጠፉም። ይጠፋሉ ያለ ሰው ፈሁወ ባሉን ሙዲል ወሁወ ሚን አህሊል ቢድዓ የሆኑ ሰዎች ናቸው፣ ይህን አይነት አቋም የሚኖራቸው ማለት ነው። ወልኩርስዩ አሉ ኩርስዬ ወሁዋ ዱን አልዓርሽ ከዓርሽ በታይ ያለ ነው። ወልዓርሹ አክበሩ ሚኑ ዓርሽ ከኩርስዩ ግዙፍ ነው፣ በጣም ትልቅ ነው። ኩርስይ ደግሞ ወልኩርስዩ ወሲዐ ሰማዋት ወልአርድ ሰማይ መሬትን የሰፋ ነው። ወልዓርሹ አውሰዑ ሚን አልኩርስይ ዓርሽ ከኩርስይ የሰፋ ግዙፍ ነው። ኩርስይ ደግሞ ከሰማያትና መሬትን የሰፋ ትልቅ ግዙፍ ፍጡር ነው፣ እሱም አይጠፋም። ወሱወር ሱወር ማለት እሳ ምንድን ነው ከተባለ፣ አሱሩ ወሱሩ ሱር ማለት አለዚ ሁወ አልቀርኑ ቀንድ ነው። አለዚ መዓል መለኪ ኢስራፊል ኢስራፊል ከሚባለው መላኢካ ጋራ ያለ የሱር ወይንም ደግሞ የጥሩምባው ኃላፊነት የተሰጠው ማን ነው? ኢስራፊል ነው። የንፉኹ ፊህ ቢልአርዋህ የሚነፋበት ነው፣ በሩህ የሚነፋበት ነው። ፈተጢሩ ልአርዋሑ ኢላ አጅሳዲሃ እፍ ብሎ ሲነፋው እያንዳንዷ ሩህ ይህንን አየሩን ትሞላለች፣ ሀዋኡ ይሞላዋል። ልክ አሁን ንቦች አይታችኋቸዋል አየር ላይ እንደሚበሩት አይነት እንደዛ እየበረሩ ከእያንዳንዱ ልክ አንዲት ንብ ሩጣ ቀፏ ላይ ከቀፏ ውስጥ እንደምትገባው እያንዳንዷ ሩህ ከራሷ ቀፎ እየሄደ ከራሱ አካል እየሄደች ትገባለች ማለት ነው። ተጢሩ ልአርዋህ ኢላ አጅሳዲሃ ወደ አካሏ ፈተሕያ ቢኢዝኒላህ እዛ በኋላ ያ አካል ብትት ይላል በአላህ ፍቃድ። ሱመ ኑፊኻ ፊህ ኡኽራ ፈኢዛሁም ቅያሙን የንዙሩን ይላል አላህ ሱብሓነሁ ወተዓላ። ሩህ ከተነፋ በኋላ እዛኔ ብትት ብለው ቅያማ ሁኑ፣ ቅያማ ተከስቶ ይመለከቱታል ማለት ነው። ይሄ ነገር ምንድን ነው ብለው እርስ በርሳቸው ሲጠየቁ አማኛኖች ምን ይላሉ? ሀዘ መዋዕደ ረሕማን፣ ረሕማኑ ጌታችን ቃል የገባልን የማይቀር ጉዳይ ቅያማ ነው የተከሰተው ብለው ይናገራሉ ማለት ነው። ኸይረን እና በዚህ መልኩ በመለከ አልኢስራፊል እጅ ላይ ያለ ሱር ጥሩምባ ነው፣ እሱም እንደዚሁ አይጠፋም። ቀውሉሁ ወልቀለመ ወለውሓ ብለዋል ኢማሙ አልበርባሃሪ። ቀለሙም ወለውሕ ለውሑም አይጠፋም ብለዋል። ልውሕ ነው የምንለው አይደለኛ። አለውሑ አልማሕፉዝ ወልቀለሙ አለዚ ከተበ አላሁ ቢሂ አልመቃዲራ። ለውሕ አልማሕፉዙና አላህ የወሰነውን ነገር ሁሉ የተጻፈበት ብዕር ማለት ነው። ቀለም ማለት ብዕሩ፣ እኒህም አይጠፉም። ለይሳ የፍና ሸይኡን ሚን ሃዛ አበደን። አሁን ካነሳናቸው ነጥቦች የሚጠፋ ምንም ነገር የለም። ሃዚህ ልአሽያኡ ለቲ ኸለቀሀ አላሁ ሊልበቃ፣ እነዚህ ነገራቶች አላህ ለበቃ ነው የፈጠራቸው። አልዓርሹ ወልኩርስዩ ወለውሑ ወልቀለሙ ወልጀነቱ ወናሩ ወልአርዋሕ፣ ሩሓችን አካላችን ነው። ስንነጠቅ አካላችን የሚሞተው አካላችን ሊጠፋ ይችላል። አፍ ካፈር ጋር ሊቀላቀላል። ኢዛ ኹሊቀት ፈኢነሃ ላ ተፍና፣ ሩህ ከተፈጠረ ሩህ እንትን አይልም፣ ይቀሰቀሳል። ከዛ በኋላ በቋሚነት የሚቀጥለው የሰው የጂን የመላኢካ ሩሆች ይቀጥላሉ ከአካላቸው ጋር ተገናኝቶ። ከዛ ውጭ ያለው የእንስሳው የምናምኑ ይቀሰቀሳሉ። እርስ በርሳቸው የተበዳደሉት ቂሳስ ከተከፋፈሉ በኋላ ፈረቡል ዒዛህ አፈር ሆኑ ሲላቸው ወደ አፈር ይቀየራሉ።
እና እነዚህ ነገሮች አይጠፉም ማለት ነው። የሸይኹ ወይንም የኢማሙል በርባሃሪ ሀሳብ ይላሉ ሼክ ሳሊህ አልፈውዛን። ወቀውልሁ ሱመ የብዓሱ ላሁ ልከልቀ ዓላ ማ አማተሁም ዓለይህ የውም አልቅያማ፣ ከዛ አላህ ፍጡራንን ይቀሰቅሳል በዛ በገደላቸው ዓላማ ላይ በገደላቸው አኪዳ ላይ ይቀሰቅሳሉ። አይ ዓላ ማ አማተሁም ዓለይህ ሚን ኩፍሪን አው ኢማን፣ በኩፍር ላይ ከሆነ የሞቱት በዛው፣ በኢማን ላይ ከሆነ የሞቱት በዛው ይቀሰቅሳሉ። ኩሉ ዩብዓሱ ዓላ ዓመሊ፣ ሁሉም በየራሱ ስራስ ይዞ ነው የሚቀሰቀሰው፣ እንደየስራው ሆኖ የሚቀሰቀሰው። ወልኢማኑ ቢልባዕፊ ሁወ አሐዱ አርካኒል ኢማን አሲታ፣ ሙቶ መቀስቀስ። የኢማን ስድስት መሰረቶች አሉ፣ ኡሱል ሲታ አሉ። ከነኛ ስድስት መሰረቶች ወይም ከነኛ ስድስት ማዕዘንቶች የኢማን ማዕዘንት ብለን ከምንጠቅሳቸው አንዱን في حديث جبريل رسولنا عليه الصلاة والسلام يتكسوت ملك وقد جاء الإيمان باليوم الآخر مقرونا بالإيمان بالله في كثير من الآيات قد جاء الإيمان باليوم الآخر بمجرشا كان مامن يميلو مقرونا يتقرانيهن ومتطل بالإيمان بالله بالله مامن كميلو نتبقارنو واليوم الآخر يالا يميمتو في كثير من الآيات ففزو آياتوش الناس الذي وموتو مكسكس يميكر قديتانو كننيا سدست سلمنا ما أزل تكمن لاتشو نتب إني قطرنو مالكو والبعثو مكسكس مالت هو إعادة الناس سو مملس مالتن أحياء بعد موتهم كموتو بهالا بهوت سو مملسنو فعس مالت في عالم الآخرة بآخرة وعالم يحيون في الدنيا ዱንያ ላይ ይኖራሉ ለአጅል አመል ዱንያ ላይ የምንኖረው ለምንድነው ካልክ ለመስራት ለመስገድ ለመጾም ወይንም ደግሞ አጠቃላይ አላህን ለመታዘዝ አላህን ለመታዘዝ ይኖራሉ ثم يموتون ከዛ ይሞታሉ ويدفنون في الارض መሬት ላይ ይቀበራሉ አዎ ብዙ ጊዜ ሰው ከሞተ መሬት ላይ ይቀበር አ ላይ ይቀበርም ይችላል አውሬ ሊበላው ይችላል ውሃ ሊውጠው ይችላል ዞሮ ዞሮ መነሳቱ አይቀርም ويبقون فيها الى ما شاء الله مقابر لاي الله اسكفلجبت قند رس يقيالو في محطه انتظار بتبقى سر هناو يتنورالو وهي دار البرزخ يتبقىو اگر مرچلو دار البرزخ مننلو ما بين الدنيا والاخره يالو عالم معناتن ما بين الدنيا والاخره يالو عالم برزخ نو مقابر لاي الفاصله بين الدنيا والاخره كاخرهونا ከዱንያው መካከል የምትለየዋ መካከል ላይ ያለችዋ የበርዘኽ ጉዞ አለች እዛ ላይ ይቆያሉ ثم يبعثون من هذه القبور ከዚች መቃብር ይቀሰቀሳሉ አላህ ያወጣቸዋል ويقومون منها احياء كما كانوا መጀመሪያ አካላቸው ልክ ከመሬት እንደሚበቅለው ቡቃያ ይበቅላል ከዛ ሩሃቸው ይዘራል በህይወት ይቆማሉ እንደዛ ብለው ነው የሚቀሰቀሱት احياء كما كانوا ندبروا تونا لا يضيع من خلقهم شيء كفطاطراچو منم يطفاباچو ነገር የለም منالبات تكفنن يهر نو لبس نو እኛ ጋር ማይኖረው አፈር ነው በልቶት የሚቀረው ያ የተከፈን ነው ልብስ ሊሆን ይችላል ራቁታችን كما خلقنا الله من اول مره እንደተፈጠር ነው እንደዛ ሆነ እንቀሰቀሳለን لا يضيع من خلقهم شيء ثم تعاد الارواح في اجسادهم ከዛ አካላቸው ከመቃብር ከወጣ እንደ ቡቃያ ከበቀለ በኋላ ሩሃቸው ወደ አካላቸው ይመለሳል ثم يساقون الى المحشر هيا هون ወደ ስብሰባው ቀጥሉ ይባላል ይከዳል ለምን ከተባለ للجزاء على اعماله በሰሩ ስራ ላይ ደሞዝ ለመከፈል ማለት ነው ዱንያ ላይ ኑርሃል ይሄን ያክል አመት ይሄን ያክል ጊዜ ቆይታል ምንድነው ያበረከትከው ተብለህ ልትጠየቅ ማለት ነው على اعماله التي عملوها في الدنيا من خير او شر خيرም ሆነ ደሞዝ ይከፈላል ሸርም ሆነ ደሞዛቸው ሊከፈላቸው ዘንድ የኸይርም ሆነ ሸሩ ወደ አርض المحشر ሰዎች ወደዛ እንዲጎርፉ ወደዛ እንዲሄዱ ይደረጋል ወላ ቱጅዘውና ኢላ ማ ኩንቱም ተዓመሉን ኢላ አላህ እናንተ ደሞዛ ይከፈላችሁም አላህ ስትሰሩት በነበረው እንጂ ይብሏል ፈላ አሐዳ ይጅዛ ኸይራን አንዳች አካል የለም ኸይርን የሚመነዳ بعمل غيره ليلا سو بسراو خير من مندا اي سو يلم اباته اناته بسراو اتمندا وينم لجيه بسراو اتمندا
በሌላ ስራ የሚመነዳ አንድ አካል የለም። የምትመነዳው ራስህ በሰራኸው አው ዩዓቀቡ ቢዓመሊ ገይሪህ፣ በሌላም ስራ የሚቀጣ የለም። ሌላ ስለሰራው ስራ የሚቀጣ የለም። ወላ ተዚሩ ዋዚረቱን ዊዝራ ኡኹራ ብሎ አላህ ስብሓነሁ ወተዓላ እኔ በሰራሁት ወንጀል አንተ ተጠያቂ አይደለም፣ በአንተ ወንጀል እኔ ተጠያቂ አይደለሁም። ሁሉም ኸይሩን የሚያገኘው በራሱ በሰራው፣ ሸሩም የሚያገኘው በራሱ በሰራው ስራ ነው። አንዷ ነፍስ የሌላኛዋ ነፍስ ኃጢአትን አትሸከምም ብሎ አላህ ስብሓነሁ ወተዓላ ስለነገረን፣ ሁሉን ዩጃዛ ቢዓመሊሂ ኸይሪሂ አው ሸሪሂ ወሃዛ አለ ዓድሉን ሚነላሂ ዐዘ ወጀል። ይህ እንግዲህ ከአላህ በኩል የሚፈጠር ትክክለኛ ፍትሐዊነት ነው። ላ የትሩኩሁም ቢዱን ጀዛ፣ ካለ ጀዛ አይተዋቸውም፣ ካለ ጀዛ አይቀርም። ወቀድ አትዓቡ አንፉሰሁም፣ እዚህ ዱንያ ላይ ሲኖሩ ስንት ደክመዋል፣ ለመስገድ ለመጾም ለተለያየ ዒባዳ ስንት ደክመዋል። ደክመው እንዲቀሩ አይፈቀድም። ወልዒያዙ ቢላህና ቢልኩፍር እንደዚሁም ወቀድ አትዓቡ አንፉሰሁም ወልዒያዙ ቢላህ ቢልኩፍር ወሽርክ ወልፊስቅ ወልኢፍሳድ ፊል አርድ። ሰዎች ራሳቸውን አደከሙ በምን ካል በኩፍር በሽርክ በፊስቅ በተለያየ መሬት ላይ ብላሽ በመዘርጋት በማሰራጨት መሬትን አበላሽተው ራሳቸውን አድክመዋል። ኢንካኑ ሚነል ካፊሪን ካፊር ከሆኑ በዚህ የሰሩት ዋጋ እንዲያገኙ መቀስቀሳቸው አይቀርም። የትርኩሁም ቢዱን ጀዛ እንዴት ይተዋቸዋል? ጀዛአቸውን ሳይከፈሉ ሀዛ ዓድሉላህ ጀለ ወዓላ ጀዛአቸው መሰጠት አለበት። ይሄ ከአላህ በኩል የሚመጣው ፍትሐዊነት ነው። فهذا معنى قوله هنا ان كل احد يجزى بعمله እዚህ ቦታ ላይ እያንዳንዱ በራሱ ስራ ነው ጀዛ የሚከፈለው የምንለው ትርጉም ይሄ ነው። واذا كان كذلك እንደዚህ ከሆነ እያንዳንዱ በራሱ በሰራው ስራ የሚመነዳ ከሆነ فيجب على العبد ان ينظر في عمله በአንድ ባሪያ ላይ ያለው ግዴታ ምንድነው? ስራህን መመልከት አለብህ። ዛሬ እስኪ ፈትሸው፣ ስራ ምን እየሰራህ ነው? ምን እያደረክ ነው? ስራህን መርምረው፣ እየው፣ ምን እየሰራህ ነው? ዛሬ በምትሰራው ስራ፣ እንደዋዛ የምታሳልፈው ጊዜ፣ እንደዋዛ የምትሰራው ስራ ነገ ቂያማ ቀን ከፊትህ መጥቶ የምትዋረድበት ነገር ነው የሚሆነው፣ ወይም የምትደሰትበት ነገር ነው የሚሆነው። ማዳም አላ ቀይድ ልሐያት በህይወት ውስጥ ካለ ድረስ አንድ ሰው ስራው መመርመር አለበት። ፈማ ካነ ሚን ኸይር ፈኢነሁ የተዘወዱ ሚን መልካም ከሆነ ከመልካሙ ዛሬም ነገም ተሰነቅ፣ ሁልጊዜ መሰነቅ አለበት። ተዘወድ ሚን ወማ ካነ ሸረን መጥፎ ከሆነው ስራህ ደግሞ እየመረመር ከራስህን ፈኢነሁ የቱቡ ኢለላህ ወደ አላህ መጸጸት ነው ያለበት። አስተቅፊሩላህ ቱቡ ወደ አላህ ተጸጸት፣ ወደ አላህ ሺሽ። ፈፊሩ ኢለላህ እንደተባለው ማለት ነው። ወየተኸለሱ ሚንሁ ከዛ ከኃጢአቱ መንደር መውጣት አለበት። ከኃጢአቱ ወጥመድ ነፃ መውጣት አለበት። ማዳማ ዛሊከ ሙምኪነን ከወንጀል መላቀቅ ዛሬ ይቻላል እኮ አይደል? የማይቻል ነገር ነው። ወንጀልን ተወዋለሁ ብትል እኮ መተው ትችላለህ እኮ የሚመች እስከሆነ ድረስ። ቃለ ተዓላ የአዩሃ ለዚነ አመኑ ተቁላህ አማኛን ሆይ አለ አላህ ስብሓነሁ ወተዓላ እናንተ ያመናችሁ ሰው አላህን ፍሩ፣ እናንተ ያመናችሁ አማኞች አላህን ፍሩ። ወልተንዙር ነፍሱ ማ ቀደመት ሊቀት አንዲት ነፍስ ለነገ ለቅያማ ከአላህ ፊት ሂዳ ለምታገኘው ስራዋ ትመልከት ታስተውል ይላል። ሓሲብ ነፍሰከ ፊ ሃዚህ ዱንያ ቀብለ ልሐሰናት ቀብለ ልሒሳብ ከመመርመርህ በፊት እዚህ ዱንያ ላይ እያለ ራስህን ፈትሽ መርምር። ሓሲብ ነፍሰከ ዓላ አዕማሊከ በስራህ ላይም ራስህን ገምግማት። ቁጭ በል ስራህን ቁጠር። ልክ ሰለፎች ማታ ላይ ስራቸውን ይቆጥሩ ነበረ። ምን አይነት ኸይር ሰርቻለሁ፣ ምን አይነት ኃጢአት ሰርቻለሁ ብለው ከወንጀሉ እስትግፋር ለማድረግ እንዲያስመቻቸው ማለት ነው። ፈልአን ሓሲብ ነፍሰከ ራስህን ነው መመርመር ዛሬ። ወንዙር ፊሃ ስራህን ተመልከታት። ፈአስሊሕ ማ ፈሰደ ሚንሃ ያበላሸኸውን አስተካክል። ወዚድ ዓላ ማ ካነ ፊሃ ሚን ኸይር መልካም ከሆነው ጨምር። ወተነባህ ሚን አልገፍላ ጊዜ ከመዘንጋት ደግሞ ኸላስ ንቃ። ሁልጊዜ እንቅልፋም አትሆን፣ አታንቀላፋ። ጉዞው እየቀጠልክ ነው አይደል? እየሄድክ እኮ ነው ያለው፣ እየተጓዝክ እኮ ነው ያለው። ስለዚህ አታንቀላፋ እዚህ መካከል። ሀዛ ሁወ አልመጥሉቡ ሚነል ዓቂል ከአንድ አስተዋይ ከሆነ አቅለኛ ሰው የሚፈለገው ይሄ ነው። ተነቡህ
ንቃ። መንገድ እየሄድክ ለምሳሌ ነቅተህ አይደለም የምትሄደው? መንገድ እየሄድክ እግርህ እየተራመደ ታንቀላፋለህ? እንዴት ነው የምታንቀላፋው? ገደል ልትገባ እኮ ትችላለህ። እሾህ ውስጥ እኮ ልትገባ ትችላለህ። ኢዘን አሁን እየተጓዝክ ያለህ ወዴት ነው? ወደ ቀብር እየተጓዝክ ወደ አላህ እየተጓዝክ እያለ እዚህ መካከል ገደል እንዳትገባ እሾህ ውስጥ እንዳትገባ መጠንቀቅ አለብህ። እንዳትተኛ እንዳትዘናጋ ይላሉ። ወሊሃዛ ቃለ ሰለላሁ ዐለይሂ ወሰለም፣ ለዚህም ነው ነቢያችን ዐለይሂ ሰላቱ ወሰላም አልከይሱ መንዳና ነፍሰሁ ወዓሚለ ሊማ ባዕደል መውት ያሉት። ከይስ ማለት ብልጥ ሰው ማለት ነው። በጣም ብልጥ ሰው ብሎ ማለት ራሱን የመረመረ ከሞት በኋላ ላለው አገር መልካም የሰራ ነው አሉ ረሱላችን ዐለይሂ ሰላቱ ወሰላም። አልከይሱ ማለት ያዕኒ ልዓቂል አቅለኛ ብልጥ ማለት መንዳና ነፍሰሁ ያዕኒ ሓሰበሃ ነፍሱን የመረመረ ማለት ወዓሚላ ሊማ ባዕደል መውት ከሞት በኋላ ላለው ዓለም ላለው ከአላህ ጋር መገናኘት የሰራ ነው አሉ። ሀዛ ሁወ ልዓቂል ወልዓጂዝ አሉ። ወልዓጂዝ ደካማ ሰው ማለት ደግሞ መን አትበዓ ነፍሰሁ ሀዋ ነፍሱን የሚያስከትል ነው። ልበወለዷን በቃ ዝም ብሎ ነፍሱ ባለች ሁሉ የሚጓዝ ማለት ነው። ያ ነው ደካማ ሰው ማለት አሉ። ፊሃዚህ ዱንያ እዚች ዱንያ ላይ ሲቀመጥ በቃ ነፍስያው ሀዋኡ የፈለገችውን የሚያደርግ ያ አካል ነው አሉ። ኸይረን ወተመና አለላሂ አልአማንያ እስከነ የልበወለድ ችግሩ በአላህ ላይ ደግሞ ሰላም መሆንን የሚመኝ ማለት ነው። ከንቱ ምኞታ ከንቱ ምኞት ይባላል ይሄ። ዩሪዱ ልጀና ወዩሪዱ ነጃተ ወሁወ ለም ያዕመል ሸይአን። ጀነት ይፈልጋል፣ የአላህ ረሕመት ይፈልጋል፣ ነገር ግን ለጀነት አይዘጋጅም። እንቅልፋም ነው፣ ልበወለዱን አይቆጣጠርም፣ በልበወለድ መንገድ ሚሄድ ነው። ፈሀዘ ዓጅዝ ደካማ ማለት ይሄ። ወልዕያዙ ቢላህ አላህ ደካማ ከመሆን ይጠብቀንና አልዓጅዝ አልመዝሙም አልዓጅዝ አልመዝሙማ ወለይሰ ዓጅዘን እና ዓጅዝ እዚህ ቦታ የተፈለገው አልዓጅዝ አልመዝሙም የሚወቀስ የሆነ ተወቃሽ የሆነው ደካማነት ነው። ወለይሰ ዓጅዘን ልዓጅዝ አልሒስያ ደካማነት ስንል ይሄ የሚታይ የሆነ ደካማነት አይደለም። አካል አቅም ማጣትህ አካለ ጎዶሎ መሆኑ እሱ አይደለም የታሰበው። አለዚ ላ የቅዲሩ የማይችል አካል አው ላ ያስተጢዑ መዓሁ ልዓመል ወይንም ደግሞ የሆነ ስራ ልትሰራ ስትፈልግ አቅም እኮ ያንስሃል አይደል? እሱ አይደለም የታሰበው። ያ አይደለም የታሰበው። ምናልባት አንድ እግር የሌለው እጅ የሌለው አካል እግር እጅ ኑሯቸው አቅም ኑሯቸው ከሺዎች ወይንም ከመቶ ሺዎች የሚበልጥ ሊሆን ይችላል። ማአ አነሁ ላ የቅዲሩ አን የፍዓለ ሸይአን የሆነ ነገር መስራት የማይችል ከመሆኑ ጋር ማለት ነው። የታሰበው ደካማነት የተባለው ይሄ በዛሂር የሚታየው ደካማነት አይደለም፣ ከአካል ጋር የተገናኘ ድክመት አይደለም የታሰበው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ሊአነ ሃዛ ላ ዩአኸዝ ምክንያቱም ይሄ አሁን በዛሂር የሆነ ነገር መስራት የማይችለው አካል አላህ ዘንድ እኮ ምንም ነገር የለበትም። ምክንያቱም አላህ ምንድን ነው የሚለው ሊአነ ሃዛ ላ ዩአኸዝ አላህ ዘንድ አይያዝም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ስለሆነ ያለው አንዲት ነፍስ አላህ አስገድዳትም ልትሰራው በምትችለው ጉዳይ ይሆን እንጂ ነው የተባለውና ማለት ነው። ኸይረን ላኪን ሃዛ ቃዲሩን ሙስተጢ ነገር ግን አሁን እዚህ ጋር አልዓጅዝ ደካማ ትሁን የተባለው ሰውየው መስገድ ይችላል፣ መጾም ይችላል፣ ከወንጀል መራቅ ይችላል፣ በሐላል መተዳደር ይችላል፣ ሐላል መብላት ይችላል። ሙስተጢዕ ነው። ላኪነሁ ነገር ግን ዓጀዘ ዓጅዝ አልከሰል የሚታክት ሰው ነው። ያኒ የተሳነው በመታከት ነው። ወዓደመል ሙባላት ለነገራቶቹ ሁሉ ቁጥር ውስጥ ባለማስገባት ነው። ቁባ ስለማያደርገልህ ለሁሉም ነገር ማለት ነው። ቁባ ስለሌለው ነው። ሀዛ ሁወል ዓጅዝ ይሄ ነው። እዚህ ቦታ ላይ እዚህ ሐዲስ ላይ ወል ዓጅዙ መን አትበዓ ነፍሰሁ ሀዋሃ ወተመና ዓለላሂ አልአማንያ ተብሎ የተወቀሰው ማለት ነው። ወመዓ ሀዛ የተመና አለ ሰውየው ደካማ ነው፣ በጣም የሚታክተው ሰው ነው። ኸይር ነገር ለመስራት ሞራን የለውም፣ ምርቃና የለውም። ከዚህ ጋር ደግሞ አን የኩነ ፊል አኺራ ሚን አህሊል ጀና ቢዱንያ አመል ሳይሰራ በአኺራ ላይ ከጀነት ሰዎች እንዲሆን ይመኛል። ላ ዩምኪን አን የኩነ ሃዛ ሚን አህሊል ጀና ቢዱንያ አመል። ስለዚህ ይሄ ከጀነት ሰዎች ጋር ሊሆን አይችልም፣ አይመችም ሲጀመር
ቢዱን የአመሊን ካለ መስራት ካለ ስራ ማለት ነው። ስለዚህ ብልጥሁን ነው፣ አቅለኛ መሆን አለብህ። ለአኺራ ተዘጋጅ፣ ለነገ ተዘጋጅ። ስንቅህንና ትጥቅህን አደራጅተህ ተቀመጥ ማለት ነው። ኸይረን ወቀውሉሁ ኢማሙ አልበርባሃሪ ወዩሓሲቡሁም ቢማ ሻአ ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር አሉ። ዩሓሲቡሁም ዓላ አዕማሊህም፣ አላህ የሚመረምራቸው በዛው በስራቸው ላይ ነው። ወልሒሳቡ ወልሙናቀሸቱ ዓላ አልአዕማል፣ ሒሳብ ብሎ ማለት በተሰሩት ስራዎች ላይ ምርመራ ነው። እያንዳንዷ ነገር ሳትታለፍ የሚደረግ ምርመራ ነው ሒሳብ የሚባለው። እዚህ ላይ እንኳ ሒሳቡ ወደ ብዙ አይነት ቢከፈልም እዚህ ጠቅሰውታል፣ ፈናሱ ዓላ አቅሳም፣ ሰዎች በብዙ አይነት ይከፈላሉ። ሚነል ሙእሚኒን ከአማኞች አሉ፣ መላ ዩሓሰብ ምንም አይነት ምርመራ የማያጋጥመው ማለት ነው። ፈየድኹሉ ጀነተ ቢላ ሒሳቢን ወላ ዓዛብ፣ ጀነትን የሚገባው ካለምንም ምርመራ ካለምንም ቅጣት፣ ምርመራ ሳይመረመር የጀነት ነህ የሚባል አማኝ አለ፣ ከአማኞቹ ማለት ነው። አላህ ከነሱ ያድርገንና። ወሚንሁም መን ዩሓሰብ፣ አሁንም ከአማኞች አሉ መን ዩሓሰቡ፣ የሚመረመር አካል አለ። ሒሳበን የሲራን ትንሽ ምርመራ ይመረመራል። ነገር ግን ወሁወል ዓርዱ፣ ነቢያችን ዓለይሂ ሰላቱ ወሰላም ዓርድ ብለው የጠሩት ስራ ይቀር አኒ፣ ስራውን አቅርቡ አላህ ስብሓነሁ ወተዓላ ፊ የውሚ ከዛ፣ ፊ መካን ከዛ፣ ፊ ሰዓ ከዛ፣ እንዲህ እንዲህ ያለ ነገር አልሰራህም ብሎ አላህ ፈዩቀሪሩሁ ዓላ ዓመሊህም፣ ያ ግለሰብ በሰራው ስራ ላይ አላህ ያሳምነዋል፣ ያስታውሰዋል። ያ አማኝ ነጃ አልወጣም ብሎ እስከሚያስብበት ደረጃ ብለው ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩ ከዛ በኋላ ፈያዕፉ ላሁ ዓንሁ። ዱንያ ላይ ስትኖር ያ ኃጢአት በእኔ ችሮታ በእኔ እዝነት ሰትሬልሃለሁ፣ ዱንያ ላይ እንደሰተርኩልህ ዛሬም ሰትርልሃለሁ ተብሎ ይቅር የሚባል አማኝ አለ። አላህ ከነሱ ያደርገን። ወሚንሁም መን ዩናቀሹ አልሒሳብ፣ ወሚንሁም ከአማኞች ደግሞ አለ መን ዩናቀሹ አልሒሳብ፣ ሒሳቡን ወይንም ደግሞ ምርመራውን ማለት ነው። እያንዳንዷ ነጥብ የሚመረመር አካል አለ። ወመን ኑቅሸ አልሒሳብ እዚህ ባሉ ነቢያችን፣ እያንዳንዷ ነገር በሂሳብና በምርመራ መንገድ ከተመረመረ ፈላህ አይወጣም። ሂሳቡ ምንድን ሰርተሃል ተብሎ በእያንዳንዷ ጉዳይ የሚመረመር ከሆነ አላህ ዘንድ ነጃ አይወጣም፣ ይቀጣላሉ። ወልዒያዙ ቢላህ፣ አላህ ይጠብቀንና። እና አማኞች በዚህ ይከፈላሉ ነው ምርመራን በተመለከተ። ወልካፊሩ ካፊር የሆነ ሰው ግን ላ ዩሓሰቡ ሒሳበ ሙዋዘና አይመረመርም። ምን አይነት ምርመራ? ስራን የማመዛዘን ኸይሩ ነው የሚበልጠው ሸሩ ነው የሚበልጠው የሚለው ምርመራ አይመረመርም። ወኢነማ ዩሓሰቡ ሒሳባ ተቅሪር የማመን ወይንም ደግሞ የማሳመን የሆነ ምርመራ ነው የሚመረመረው። እንዲህ እንዲህ አልሰራህም እንዲህ እንዲህ አላደረክም ተብሎ ማለት ነው። አዎ ብሎ ያምናል። የማሳመን የሆነ ምርመራ ነው የሚመረመረው። ቢአን ዩጥላ ዓላ አዕማሊህ ወኩፍርህ ወሽርክህ ወጡቅያንህ፣ በሽርኩ በኩፍሩ በድንበር አላፊነቱ ያንን አላህ ስብሓነሁ ወተዓላ ያሳየዋል። ሽርክ እንደነበረው ኩፍር እንደነበረው በኩፍሩና በሽርኩ እንደተከሰሰ በዚህ እንደተያዘ አላህ ያሳየዋል። ለምን ሊዩቂራ ቢዛሊካ እንዲያምንበት፣ አዎ ስራዬ ነው ብሎ እንዲያምን ማለት ነው። ወላ የሰዑሁ ልኢንካሩ አበደን፣ ሰርቶታልና ለማሳወቅ የሚደረግ ምርመራ ነው። የማሳወቅ የሆነ የማጽደቅ የሆነ የማሳመን የሆነ ምርመራ ነው የሚመራ